ቢጠፋ ቢጠፋ ድምፅ ነው ባላጠፋ። የት ነህ? ለልጆች ታስፈልጋቸዋል። ቢያቀተኝ ቢያቀተኝ ስደትም ቢሆን ገብቼ አኖራቸዋለሁ ብለ እዚህ ጣጣ ውስጥ ለገባላችሁ ቤተሰቦች ይደረስላችሁ። እኔማ ጸፋቴ ልክስ ነበራ። ተው አይሆንም ስትለኝ ለጓደኞቼ በሽርክነት የሰጧቸውን ንብረት የወሰዱብኝን ንብረት በቀላሉ መልሳለሁ ብዬ ነበራ። ሰው ከታቸው አይ አሁን ከተጋረጠብን ግዛዎች ችግር ጋር ተዳምሮ የስደት መጥፎ ጎን የሞት አደጋ እንዳለው ቤት በኩል ይታየን ብለ ነው። መሴ አሁን ያለፈው አልፏል። ከዚህ መሬት እንውጣና አገራችን ገብተን እኔን ያየ ተቀጣ ብለን እናስተምር። በሳ አባባልሽ አስደስተሽ በጋሻ አጥራሽ ኳስ ክሬምሽን ቆንጆ። ኦ ሶሪ አኒኮ ለምጃ ለምጃ አለብለ ዘያራክሽን ይመስለኛል። አባታችሁን አደራ ከአባት በላይ አባቱን አጠብቅልኝ ቃሉን ያፈረስኩ ይመስለኛል። ዲ ከዚህ በላይ ማድረጋለ እንዴ? አባባን የምድርገነት በሆነችው አውስትራሊያ ውስጥ ተባረከው ባረከው ከሄደ 2 አመት ሳይሞላው ይሄን የመሰለ ቤት መግዛት ምን እንብላ ብለን ለነበርን ሰዎች ይሄን በመሰለ ኑሮ ማንደላቀቅ። እልሽ እሱ ይበርታ እንጂ እሱን የትናየ ታድርሽ እናንተን በምን አይነት ኑሮ እንደማንፈላሳችሁ ታያለሽ። ቆይስኪ ግን ጋሺ ገብሩ አው ገብሩ አንተ የምትልክበት ሀገር ለመሄድ ለመሄድ ማለት ለኔ አይደለም ጓደኞቼ የሚሄዱ ቢኖር ኦኬ እኔም ብለሽ በተጨመረበት ግድ የለም። አይዞ ትንሽ ነው ቀረ። ሶደሬ.com ድረገጽ ላይ በመግባት በዩቲዩብ ያልተለቀቁ አዳዲስ ፊልሞችን ለመመልከት አንደኛ ክፍያውን በክሬዲት ካርድ ወይም በካሽ መፈጸም፣ ሁለተኛ የኢሜል አድራሻችሁን ማስገባት፣ ሶስተኛ ሶደሬ ድረገጽ በመግባት ፊልሞቹን ማየት። አንዴ ከፍላችሁ ሁሉንም ፊልሞች ተመልከቱ። እሺ ለምን ነበር የተፈለኩት? ጓደኞችን ታቃቸው ይለ አንቺ ሳርክ ታሉ ጓደኞች ነው ማርቲ አብረን የተማር ነው እስከዛሬ ድረስ ያልተለያየ ነው። ምን ነው እና ይወልት ማዚ ማዚ ብራቮ ጋሽ እነሱ ለምዱብኝ እኮ ነው ለመጃ ነዚ ለመጃ
አባታችሁን እንኳን ውጭ ሀገር ከላኩት ሁለት ድፍን አመት ሙላው። ከዛሬ ጀምሮ ከገብሩ ውጭ ላልጠረክ ነለና በቅርቡ ደግሞ ከገብሩ አጠራሮ ጥቺ ወደ አባይ ባልመጣ ያን ማን ነፍሴን ማላቅ። እሺ ሶስት ጓደኞችሽ እማማና አባባ ጋር አሁን ለመስቀል ለወስዳቸው ቃል ገብቼላቸው ነበር። በጣም ጥሩ። እማማን በማሳመንና ወጫቸውን ከበር በማድረግ ብትተባበረኝ ነው። ወይኔ ጉዴ አጠፋው ጋሺ መጠየቅ አልነበረብኝም። ነገርኩኩ አልሄድም አልሄድም። ማሚ እኔ እኮ በዓሉ ፕሮግራሙ ምናምን ምናምን እያልኩሽ እንዳልሆነ ገብቶሻል አይደል? ይህ በዓል ከአባቱ ውጭ ምንም እንዳልሆነ እንደምታቃቃል እና እናማ ያ ምስኪን አባትህ ገና ለገና አምናቸዋለሁ ብሎ ባስጠጋቸው ሰዎች ተጃጅሎ በህግ ያም በፍርድ ቤት ንብረቱ የተነጠቀበት ሁለተኛ ዓመት በዓል ላይ ሆኜ እንዳከብረው ነው። ማማ ለምን በሱ አንግል ታየዋለሽ? አሀ አንተ የመጀመሪያ ልጁ በህግ ለመመረቅ በምን ላይ ተሰራ ብትባል እንደገና ያ አባባን ኬስ ቀሰቀስኩት አልኩ። ያሁም አይሆንም እያልኩ አልሽም አላልሽም ተከራክሬ አከራክሬ የፔፐሪን ውጤት የምሰማበት ቀን ይደርሻል። እና ቆይ በቦታው ላይ መገኘት የለብሽም? ቆይ በቦታው ላይ ተገኝተሽ በፔፐሩ ላይ ሀሳብ መስጠት የለብሽም? አዎ የለብኝም። በቦታው ላይ እኮ ነበርሽ። አንተም እኮ ነበርክ። ከኔ በበለጠ ያንቺ አስተያየት ነው አመስ። ይኸውልሽ ማም ስሚኛ እና አይሆንም እንደው አረባካችሁ አረባካችሁ ይሄ ልጅ አንድ በለው። ጭራሽ ጭራሽ አንድ ልትበይ የሚገባሽ ነው ጭራሽ በሉልኝ። ምንም እኮ ምንም አልሰማሻል። ማም የኔን ማሳብ አዳምጪኛ ተረጅኛ። በቃ ተረጋጉ ተረጋጉና ነገራችሁን እንስማና ማን አንድ መባል እንዳለበት እንወስን። አይሽርም እዚ እሱ እሺ ግን በቃ ይሆን ምን ነው ዋም ሳውዛሽ ምን ነው ምን ቆይ ምንድን ነው የሚፈልጉት? ዘረፉን ደበደቡን ግን ከዚህ ውጭ ለምን ነው የማይለቁም? ተናደውብናል። ልናመልጣቸው ጫፍ መድረሳችን አበሳጭቷቸዋል። እንዴት ጫፍ ደርሰን ነበር? ሰማዋቸው መንግስት ሊያወጣን ይመቸኛል ያለበት ጣቢያ መድረሳችን አበሳጭቷቸዋል። ለጥቂት ነው የቀደሙ። ኦ ፊሽ አንተ ለጥፋተኛ ሂድ እያልኩ ለነገሩ ምን ያዘገኝ ይሁን። እንዴ ተረጋግተን የምናወራበት ጊዜ ላናገኝ እንችላለን። ምን ሲሉ ሰማ? ቃል ግባል። እኔም ለማለል ዶ ከዚህ ወጥተ አገር ከገባ ሚስቴን ልጆቼን ቆይ እንዴት ነው ተርፌ? ተረጋግተህ አድምጠኝ ወንድም። እኔም ተርፌ ወደ አገሬ ከገባው ፊሽ አልገባኝም። እንዴት አንተ ተርፈህ ከገባ? ምን ማለት ነው አንተ ተርፈህ ከገባ? አጥፍቼ ያጠፋኋቸውን ቤተሰቦቼን ይቅርታ ጠይቅልኝ። ተው እንጂ አንተ ለነፍሱ ብለህ እዚህ በረሃ ላይ መቃጠልህ ነው ለይቅርታ አይደለም። እዚህ ያመጣኝ ጓደኛዬ በአስቸኳይ ሳይውል ሳያድር አውሮፓ እንደሚያስገባኝ ነበር ውላችን እና በቃ እዛው እንዳለው ቤተሰቦችን ምን ይሉኛል ብዬ ጉረቤት ምን ይፈጥርብኛል ብዬ አውስትራሊያ እንዳለው ነው የነገርኳቸው። እና እነሱ የሚያውቁት ነው እዛው እንዳለው ነው የሚያውቁት። ቆይ
ጓደኛስ ማለቴ የላከና ምን ይቅጠመው ምን ይሁን አላውቅም። ስታውን የለም ይልቅ እንደው አገረ ከገባ ልጆችን ሚስቴን አጥፍቼ ያጠፋቸውን ልጆችን ባለቤቴን ቤተሰቦችን ይቅርታ ጠይቅልኝ። ተረጋጋ አብረን ገባ Hello. Salam nashoy. Allahu shdanan. Al samam na ways. Man tagani. Ya Australia mengis le sitetenyoche menori afqat setteku. Arabakish. Ya balabetish testa yanchi. Yanchi testa eni monun rastashul. Betam no mitgermi. Hello. Allahu. Ash dawul shal. በጣም እኔ እንዴት እንደቀናው ለምን እኔ ፍቅር ይዞኛል አልኩ። ከዛ በኋላ አንተ ሴቷ ወቀልከኝ አናገርኳት አልከኝ ጭራሽ ጠየቅኳት አልከኝ እሺ አለችኝ አልከኝ ዛሬ ደግሞ ጭራሽ ታስተዋወቀኝ በቃ ያሁን ፍቅረኛዬ ዮደፊት ደግሞ የትዳር ጓዴ ምላት ህይወትች ስልክህን ብለው እደውላለሁ አልኩት። እኔ ከምሳ ግብዣ በላይ ሌላ የሚያሳስበኝ ነገር ገባብኝ መሰል። የምን ነገር? ገብሩ የፍሳ ነገር ተደውሎ ተነገረኝ። የአውስትራሊያ መንግስት ለሁሉም ስደተኞች የመኖሪያ ፍቃድ መስጠቱን ሰማው። ታዲያ ይሄ አርባክሽ ፍቃድ ካገኙ የወር እድሜ ያላቸዋል። ለኔም አልነገረኝም። ቤት ግዛላችሁ ብሎ ገንዘብ ከሰጠኝ በኋላ እኮ እኔንም ዘግቶኛል። ለምን ይመስላል ገብሩ? ማለቴ እሱም እንደሌሎቹ ኖ ሂዊ ኖ ፍሳ ባንቺና በቤተሰቡ ላይ እንደዚህ ያደርግ። እኔም እንደዛ ብዬ ለራሴ ለነግረው ራሴን ላሳምነው ወከረ።
ግን እምቢ አለኝ ገብሩ። ሌላ የሆነ ነገር ቢኖር እንጂ ታዩ በቃ ታዩ ታዩ ምን ማለት የሰማኸው የነገረ ነገር አለን? በቅርቡ አረጋግጣለሁ። ማለት ነው ምሳ ይበላብን ጫውታ ይሻል። አይ ፋሲካ ጋሺ መታል እንዴ? ይሄ ጋሺ ነገራችሁን ተው ብል አልሰማላችሁኝ አይደል? ያባባ ደራ ተሸካሚ በሚል ተከው ትንሽ የሚረዝም አይመስልም? ከሱማ ጋሺ ይሻልኛል። ዝግጅት እንዴት ነው? ቆየው እኮ ከጨረስኩ። አንተ ስሚዱ ጓደኞች ይችላል ቦጭ ደረጃን ይረዳሃለሁ። ጋሺ የሚሄደው እኮ ባባባ ኪስ ላይ የሰራውትን ፔፐሪ ለመቀበል እንደሆነ ታውቃለህ። መርዳት ከፈለክ ደግሞ ፋሲካ ይሄ የሞተ ያለቀ የደቀቀ ነገር ነው። ለምን አትወም? ለናንተው ለአንተስ? ለኔ ግን እንጃ። ሌላ አየር ይቀመሰ፣ ሌላ ውሃ ይቀመሰ። ያውም እኛ ያውም የፈረንጆቹን ቀምሰን። አይ ፍሳዬን አታውቀውም ማለት ነው? ሂዊ ፍሳን አንቺም አታውቂውም እኔም አላውቀውም ማለት ነው። አንተ ረጋጌ፣ እኛ ተረብሸሎቹ መረበሽ አለብንም። አየሽ ህይወት ይውልሽ፣ አሁን ረጅም ጉዞ አለብን፣ የመዘናት ፕሮግራም አለን። ሂዊ ተረጋጌ፣ አሁን ተረጋጌ። ሰላም የኔ እህት። ባልሳሳት የፍሳ ቤት መሰለኝ። አዎ አልተሳሳትም። ማን አለ? ህይወት ያለች ልጥራለ? አይ ከሚስቱና ከልጆቹ ውጪ ሌላ ሰው የለም? ማለት እህት ልክ ሰው ከነሱ ውጪ ሌላ ማን ነው ፈለግ? ከፍሳ ጋር ነበር የመጣሁት መልእክት ይዤ። ከጋሻ ጋር? ጋሽ የደና ናቸው? ደና ነው ደና እና እንደነገርኩሽ ሌላ ሰው ባገኝ ይቀለኝ ነበር። ገባኝ ገባኝ። ጋሼን ነው ፈለካችሁ አይደል? ጋሼ የጋሽ ፍሳ ወንድም። ጋሼ ፍሳ ወንድም አለው እንዴ? አልነገረኝም ነበር። አዎ ምን ታደርግ ታዲያ። ለአንዱ ለቀን ለስራ ጉዳይ ብለው ወጣ ብለዋል። ሲመለሱ ደግሞ ለባለ ሀገር ቤት ተጋብዘዋል። ለመስቀል ሀገር ቤት ይገባሉ ማለት ነው? አዎ እኔም እኮ አብሬ ያለኝ በታይ ሁሌ ስመኘው ይኖርኩት ግን አንድም ቀን እድሉ ያልገጠመኝ። አብሬ እኮ ያዝነኝ ነኝ። ባይሆን ስልክ ልስጥህና ወንድሜ አልሰማኸኝም? Thank you.
ተዘጋጀሽ እንዴ? አትዘጋጀም ወይስ አልተዘጋጀሽም? እነ ቤተሰቦች ስለሚመጣ እንቀበረው ተባብለን። ኦ ፋስ አንተም ተመረቀና ስሜቱን ትገመግማለሽ? ነው ብለሽ ነው? ምን ያሳስባል? የሚቀርብ ፔፐር መስራት ማለት ነው? ለስ ደሞ ነው ያለው። ማለትማ ዛይ ነገሳል ክፍተቱን እንሸፍነለት ያስተማረኝ ክልል ቢሮን ዝግጅ አድርጎ እየጠበቀኝ። ቆይ ቆይ እኔም ለምን የመመረቂያ ፔፐር ነው ባባ ኪስ ላይ አልሰራው? ማለት ያንተ አባት አንቺ እሄን ሰው የሳይ እንዴ? ስታይ ምን የአዲስ አበባ ሀብዬ ነው አንቺ ልጅ እንዴ? ባሌ ውጪ ደንጅ እኮ ሌላ የተፈጠረ ነገር የለም። ደሞስ ያገሬን ባህል ወግ ወዴት ጥይ? እሱ ነው ግን እሱን ሁኔታ ሳይ እኔ እንጃ። ሲ ምን አየሽና ና ያልሽች? አንቺ ልጅ ማይሆን የማይመስል ነገር አትናገሪ። ምን አልኩ እንዴ? ሁለት ሶስት አመት አልመጣውኝም እና እና ያለን ቃሉ የጠፋ አይመስልሽ? ኩ ቀይው አየሩ ነፃነቱ ከዚህ በላይ የሚያስፈልድቃት ታይዋለሽ። እኔም እንደነሱ ድካሙ ይዞሽ እንጂ እንደልብሽ ግድ የለም አትስኩ በኔ ክንድ ነው ያለች። ምን ያደናብርሻል? እያየሻት ትጂ ኋላ እዚህ ተሰብረሽ። አረ በኔ ባሽናት ክንድ ያለ ሊወድቅ ሊሰበር አርፋችሁ መንገዳችሁን ሂዱ። አንቺም እንደልብሽ እሺ?
አመሰግናለሁ። ሰማችሁ አይደል? ያዘኝቲ ምንም ያጣብሽ ነገር አልገባኝ። ነገርኩኩ የተሻለ ፔፐር ለማቅረብ የግድ የነሳ ሰይት ያስፈልገኛል አልኳል። ምን ሆነ አላል? ከዚህ ደውል ምናምን ነው ባለ። ፔፐሩን አስተላልፍልኝ አላስተላልፍልኝ? የኛ ለቆች አስተማሪዎች አይደሉ እነሱ አዩ ታላዩ። ነገርኩኩ የግድ የጎደለ የጎበጠ ነገር ካለ እንዳስተካክለው የግድ የነሱ አስተያየት ያስፈልገኛል አልኳል። አሃ A++ ለማምጣት ቋምጥሻል ማለት ነው። አጥሽ ለምታስ ጮኛለ እንዴ? እውል ፔፐሩ እሺ በቃ በቃ አስተላልፍልሃለሁ። እና ተቀበሉ? በመጀመሪያ አንገራግረው ነበር። በኋላ ግን በማስተማሩ እጃችን ባይኖርም በዚህ ረርተን ወደኛ ለማምጣት ማባቢያ ይሆናል ስላቸው የተማረ የሰው ኃይል ጥረታቸው ታወሳቸውና ብራቮ አብትሽ ናው። ይልቅ አባት እንዴት ናቸው? ለነገሩ አውስትራሊያ ያለ ሰው ምን ይሆናል? ዛሬ አዲስ ፊልም ይዘን ቀርበናል። ይህ ፊልም የሲኒማ እይታውን የጨረሰው ከስድስት ወር በፊት ሲሆን ላለፈው ስድስት ወር በሶደሬ.com ድረገጽና አፕሊኬሽን ላይ በክፍያ ሲታይ ቆይቷል። የኢትዮጵያ ፊልሞችን በነጻ በዩቲዩብ ከመለቀቃቸው በፊት ለመመልከትም ሶደሬ.com ድረገጽን ጎብኙ። ይሄን 15 ቀን እንጃ እንጂ ደና ይሄን 15 ቀን ስትል ሰላም አልኩሽ እንዴ? ሰላም አልኩሽ? ሙዬ ይሄን ፔፐር ቶሎ ጨርሰን ካልገላገል ነው ይሄ ልጅ ማበዱ አይቀርም። ምን ልጅ ሙዬ? አጭ እንዴ ነህ? አዲስ ነገር አለ? ሞቷል? እርግጠኛ ነህ? ኖ ኢንፎርሜሽን አይደለም፣ ሐቁን አረጋግጥልኝ። አዎ 90% ማቆን አልቆለታል ማለት ነው። ሌላው ሁለት ምሻገሩ ሰዎች አሉ። አዎ ጥሩ የሚከፍሉ። በቃ የሚያሻግሩት ሰዎች አነጋግረው። አሁን አድርገው ደውልልኝ። አዎ በቅርቡ። እሺ ይወት በጂ ወጣ ነገር ጓጎለ መሰለኝ። እማማ ሸጊ ጋር ልሰዳት እንዴ? ማን ናቸው እማማ ሸጊ? ጎረቤት ናቸው። ለውልቃትና ለስብራት ፈው ሲሆነ እንጂ ታደሩ ፍዲልም ቅርብ ነው። አሊያም ካደረ ይጠናከርና ከዚህ ጥፍጥፍ ያምሻል። ወሰቲ እኛ ምንም ጣ እንዴ? እሱ አይበቃም? እናንተ አልተሰበራችሁ ወለም አላላችሁ? ስማ ልክ ነሽ፣ ሰበረ ይጠገን እንጂ። ትንሽ እዚህ ጋር ልረ ካፌ አለሽ?
እዚህ ነው የምትኖረው? አልመስልም። አይ ማለቴ በዚህ ድሜ አማራጭ የለም እንዳይባል እህት እንኳን ላንተ ለሌላ ምን ትፈልግ? አዲስ አበባ ነው አይደል? በደህና ይመልሰው እንጂ ፍሳ ባለቤቷ ከተማ ሊወስድ ስንት ጥሩ አልመሰለሽ? እና ታዲያ ለከተማ የተፈጠረ ሰው እንዳለ ለገጠር ለግብርና የተፈጠረ ሰው አለ። ገበሬን ያውም ጎበዝ አትለኝም? ከምርህ ነው? የከተማ ሰዎች ስትባሉ ካላያቸው አታምኑማ። የነጌ ሰው ይበልሽና ወስጃ ሳይሻል። ምኑን? እኔን ምን ያህል የተዋጣልኝ ጎበዝ ገበሬ መሆን። ደስ ሲል በአሁን ጊዜ እንደዚህ የሚል ሰው ያውም በሱ እድሜ። እሱ እንደ አዲስ አበባችሁ በገንዘብ ልክ ሳይሆን የሚወሰነው በጸባይሽ ልክ ነው የሚወሰነው። አረ ጸባይ በጸባይ እና ያለና ፈያም ፈያ ምቆም ነው ፈያል ፈያና ድንገት መሰውልሽ ሲገርመኝ ጭራሽ በትሽ መልክተኝነት ያውም ሌላ ሰው ሳይቀር ሌላ ነገር እንዳይመስላቸው ብዬ ነው። ምኑ? ለምን እንደፈለኩ ታውቃለህ? ስልክ ተደወለልኝ ወጥቼ አወራው በቃ። ገብሩ እዚህ የኔና የፍሳሐ የሚስጥር ቦታውን ስለፍሳ አትዋሸኝ እባክ። ህይወት የመጣንበት ፕሮግራም እኮ ኦ ነገርኩ። ማለት በቃ ራሴ ጀምርኩት ነገር ራሴ ልጨርሰው ብዬ እንጂ ማለት አንቺ እንዳትጨናነቂ ብዬ እንጂ ከፍሳ ሀገር ነበር የተባለ።
በሱ በኩል ይሻላል ወይስ ሌላ ያቀረበ ሰው ይኖር ይሆን? ለነገሩ ማን ይወራቸዋል? በዛ ላይ ፈሳህ እንደነገረኝ አይደለም ፋሲካ ትልቅ ሰው ሆኗል። ብቻም በጭንቀት ከመፈነዳ ቢያንስ ለሱ ላማክረውና እንዴ መቤት ከፋሲካ ጋር ይተዋወቃሉ ማለት ነው? እሺ ሰላም አለሁ። ተመስገን ለበላ ለምን እንዲህ ተረጋግተው ማይቴ አይደል? ምን የመመረቂያ ፔፐር ማዘጋጀት ምናምን ምናምን አይቆይ ለምን የራስን የልብን ሶስ ከመርሳት ሲሆን አይቻለም። ሰነፍ ሆኖ ይሆናል አግዲ ሰያሪ ሰነፍ ስንፈነ የኔ ቅርበኝ ይኸው አለቀ አይደል? ይኸው ተረጋጉ አይደል? ከዛሬ ጀምሮ ላንቺና ላንቺ ብቻ ማሰብ ጨነቅ ጀመርኩ አይደል? እኔማ ስንት ስንቱን አሳስቦኝ ነበር መሰለኝ። አሃ ይሄ የገባብሽ እርኩስ መንፈስ አትጂ ሲልሽ፣ እኔ የገባሁት ቅዱስ መንፈስ ደግሞ አረ ሂጂ ሲልሽ ግራ ግብት ትሆንሽ ነው አስከውን ያረፈችው። ያ የጠፋብኝ የነበረ ፋሲካ ድንገት የምወደው የማፈቅረው ተረጋግቶ የሚያረጋጋኝ ሆኖ ሳገኘው የመጣሁበት ነገር እንዴት አይጠፋ ይመስለ። ምንድን ነው ኮምፒውተር ላይ አልተጫነ ባባት ኬ ዙሪያ ላይ የሚያጠናጥር ፋይል ውስጥ ነው? ባለፈው ከሰጣችሁ ሊላ ሆ ባለቀ ሰዓት ምን ከተቀመረ ነው? ሙይ በጣም አመሰግናለሁ። ታዲያ ደስ ነው ፋሲካ አንተ አንድ ጊዜ ሁሉ ጥያቄ የትም አይደለሽ ማይዘሽ እና እንዴት ነሽ? እኔ ደህና ነኝ። አንተ ግን ሰላም ነህ? ተመስገን ነው መሲ። አው የኔም ብቻ ነው እና የነገርኩሽ ተመስገን ማለት ሌላኛ ሰፈር ሰው አለ እንዴ? ይቅርታ ስለ ስደት ከዚህ በላይ ማውራት ምን ማሰብ አልፈልግም። ሶሪ ታውናተን መርሳት ይሻላል። እንዳል ተፈጠረ ራስቱ ለመጪው ኑሮ መዘጋጀት ይሻላል። ከሽ ምን ልክተኝ ጨዋታ ቀይር እስኪ። ቀድም ማን ጋር ነበርሽ? ቦይፍሬንድ ምናምን ተጀመረ እንዴ? እናስና አባቱን ላታቃቸው ትችላለህ። የላይ ሰፈር ሰዎች ናቸው። ከአዲስ አበባ መስቀል ለማክበር ነው የመጡት። እሱ ደግሞ እኛ ቢሮ የሆነ ጉዳይ አለውና አባትና እናቱም ማብረው መጥቷል ማለት ነው።
አባቱ አውስትራሊያ ነው ያለው። እናቱ እህቱና ጓደኞቻቸው ነው የመጡት። አባቱ አልመጣማ? አዎ። በርግጥ እሱን የወከለው ጋሽ ገብሩ መጥቷል። ገብሩ? ገብሩ ማለት ከትምህርት ቤት ጀምሮ ከአባቱ ጋር አንድ ላይ ነው የተማሩት። እንደገና ደግሞ እንደ አባታችንም ነው ምናምን ብሎኛል። ይልቅ መስይ አሁን ከማ ጋር ነው ያለው? የእናትና የአባትን ድንገተኛ ሞት ተከትሎ አንድ ያለ መሰለ። መስይ ወዴት ነው እንዴ? ሰው ምን ነክቶታል ዛሬ? ህይወት ነሽ አይደል? አወቅሽ? አይ ምን፣ ሀገሩ፣ ሰው ሁሉ ነገር ተቀይሯል። ቤተሰቦችን ብቻ ንገረኝና አንተን አውቃለሁ። አይ ለነገሩ ከእናንተ ሰፈር ራቅ ያለ ቦታ ነው መኖሪያዬ። ለነገሩ እሱ አይደለም ቁም ነገሩ። ይኸውልሽ ህይወት፣ አንድ ነገር ልንገርሽ። ሂዊ ማነ ምንድነ? እዚህ ነኝ። ማን ነው? የሰጠሽኝ መረጃ የፔፐሪ አካል እንዲሆን ሀብታሙን ለማሳመን ስንት ጣርኩ። ሆነልኝ አይገርም? እርግጠኝነት አለቆቼ ይህን መረጃ ሳይውት ይገረማሉ፣ ይደሰታል። ለምን አትይኝም? መቼም በዚህ ሁሉ መረጃ የታጨቀ ፔፐር ማንም ሌክቸረር መቼም። ፋሲካ! አቤት። ለምንድን መጣ? ሴሬሞኑ ላይ ሳጣሽ እዚህ እንደሆን ሽልገ እዚህም ሆነ ሴሬሞኒ ጋር ለምፈልግ ባህል አይደል እንዴ? በዛ ላይ ደግሞ ቤተሰቦቼን ላስተዋውቅ ሽሽሽ ልጅ ነው የመጣሁት። ሌላ ለምን እመጣለሁ? አስደነገጥሽኝ። ባንዳ በቃ ልብስ ቀይሬ የመጣሁ። ባሉ ነገር ራሴን ጨንቄ ጎድቻታለሁ ማለት ነው። ካስካለ ጋር ገበያው ተላላፈ። እኔ ሆጌልሽ ወሬ ከስራ በኋላ ነይ ባክሽሽ ነው። ይውይ ስለፍሳ ምንድን ይሰማ? ዛሬ ስለሱ ሰማው። በጣም ደስ አለኝ። በጣም ለዚህ ነው የጠጣሁ። ጠጣው። ለምን ግራ አገብታችሁ ግራ ታጋብኛላችሁ? ዊ በቅርብ ቀን ግራ
ከሚያጋባ ነገር ወጥተሽ ወደም ወደም ታገቢው ነገር ትገቢያለሽ ብዬ ከዚህ ሀገር በሰላም ከወጣን ተመስገን ነው። አንቺ ምን ነው ነጋ ጠባ የማይሆን ነገር ይሆናል ብሎ ይጠሎጦላ? አቤት። ሰላም ነው። እሺ ባለፈው የሰጣን ደብዳቤ መነሻ አድርገን ያው ምንም እንኳን የስራ ጫና ቢኖርም ጉዳዩ አንገብጋቢ መሆኑን አይተን ያው እሱን ልንሰጥ ነው ምላሽ ልንሰጥ ነው የጠራንና አጠናቀንላል። እሺ፣ በጣም አመሰግናለሁ። ዮኒትስ እቃ ነበር ለዛ የሚፈልገው? እሷ ምን እንደፋሲካ ከአሸናፊ ጋር ሳታብ ከዚህ ሀገር በወጣት ስካርና ሰው እንዴ አንጎበር የለም ምን ይለ ፊሊፕስ ሆኖ መነሳት እንዴ መኮናቹ ዛሬም ይቀበቀባል። አረ ነገም ይደገማል እና ይጀመራ አይደል? አንቺ ልጅ በኋላ አይደል? ምን ነው አጠፈው እንዴ? አይ አይደለም እንኳን አረ ሰው እንትላላችሁ እንጂ እናንተ ራሳችሁ ሳታግዱ በሰላም ከዚህ አገር ምንሳ ፊልሞች ላይ የሚጨመሩ ክላሲካል ድምጾች ረብሾታ? እንግዲያውስ ትክክለኛውን በሲኒማ የታየውንና የድምጽ ጥራት ያለውን የፊልሙን ቅጂ sodre.com ላይ መልከቱ። በsodre ድረገጽ የሚለቀቁ ፊልሞች ክላሲካል የማይጨመረባቸው የድምጽና ምስል ጥራታቸውም ከፍተኛ ነው። ዋግና ተጣካ ተቀብላለች። ማሚ የት ነች? ምን ሆነሃል? እልሽ በአሁን ሰዓት የምታስፈልገኝ ማሚ ብቻ ነች። የት ነች ያለችው? ኧረ ምን ሆነ ወንድሜ? ማሽ ምንድን ነው? እንዴ
ምንድን ነው የሆነው? ማሚ በቢሮ ደረጃ ብሎ ስላለቀ ስላለማቀላጠ ብሎ የአባቢን የውሳኔ ወረቀት አሳወቁ። የይግባኝ ውሳኔውን አሳወቁ። ማሚ በቃ በቃ። እኔ ድሮም ፍራቻ ይሄ ነው። ይሄ እንዳይመጣ ነበር ስጋቴ። ሞት ወት በቃ። እኔ ደግሞ ሌላ ነገር መስሎኝ ይውል ፔፐርህን ያው አቀላጥፈው የሰጡ እኔም ሀሳብ ሰጥቻቸው ነው። ጋሺ አባቢን ካለበት አምጣው ና በለው። ተመልሶለታል። በስልጣናቸው ወረቀት አጭበርብረው ፍርድ ቤቱን ከሳሳሱ ሰዎች ጨምሮ ወይኒ ተወርብረዋል። ማሚ ጆሮዬ ነው አይደለም። አባታችን ምንም ወንጀል አልነበረበትም። ተገርቶ እንጂ ምንም ወንጀል አልነበረበትም። አዎ ግን ሀብታችን ተመለሰ። አታልቅሰው እንዴ! አታልቅሳ ደስ ይበል። የአባቢን ነገር ሰስ ሂድ አምጣ፣ ሂድ መልሰው። ያን ምስኪን አባት፣ የልጆቼን አባት ሂድ ሂድ። እኔም እኮ ጓደኛ ሀብቱ ጊዜ ወስዶ ተመለሰልን። እሱ ግን አይመለስም። ስደት በልቶታል። ከግፈኞች ሸሸው ብሎ የገባበት ስደት የባሰ ግፍ ሆኖበት ገሎታል።
ምን ሆነሻል? ትንሽ ራሴን አመመኝ። እንዴ? ታዲያ በዛሽው እኮ። ምን ሆነሻል? ማን ራሴን አመመኝ? እንደተኛሽ? እሺ፣ መጣጣናሽ። እሺ። I'm going to go to the house. የሎተር ፍቃድ ግን ይበቃሻል መሰለኝ። አረ እባክህ አልበዛም ወይ ያልከኝ ነው አይደል? ያው ቶሎ ነው ይልንም ያው ታውቂ አይደል? ቶሎ መልሳለሁ እባክህ። ና መኪና እንዳታስነጥቅ። አሽና አስኪ እውነተኛ የሥራ ቦታ ላይ ነው ያለሽው? በርቺ። እሺ መሲ፣ አንቺም ባለሽበት በርቺ። ምን ያጠፋሁት ነገር አለ? ባለማወቅ ለሚሆን ከልብ የሆነ ይቅርታ አለ። አንቺ ብቻ መሰለሽ? ብዙ አሉ ገና ለገና የከተማነን ብሎ ብዙ የሚያደርጉ እንዴ? እኔም ከነሱ አንዳ ተባልኩ። ያንቺ ይሻላል ቢያንስ አጠፋው ብሎ ይጠየቃል። የናንተን ስናከብር የኛንም አክብሩልን በሚል ትምህርት ታክሙ ለሚቀጥለው ድኑ ይመጣል። ኦ ይሄን ሁሉ ከታወቀው ታይ በቃ ይቅርታ። ያዲት ይቅርታ በቃቸው። እንዳገራችሁ ችለሽበታ። ሳኔ ልቆ የሀብቱ ርክክ ፕሮሰስ አድከመን ኮጃል። ምን ይደረግ ብለ ነው የሀብት ንብረት ጉዳይ በጣም ጥንቃቄ ይጠይቃል። እናም አቶ ፍሳብ ይችል ባካል ካልቻለ ደግሞ አስፈላጊውን ፎርማሊቲ በውጭ ጉዳይ ሚኒስቴር በኩል ይልክልን። አቶ ፍሳብ አው በገግን ሌላ ማራጭ ይለ እንዴ? ጋሽ ስንት አመት ሙሉ ይኖርክበት የግ ማጠፋ እንዴ? ችግር የለውም በእኛ በኩል ያለው ፕሮሰስ ካለቀ አባባን ኮንታክት አድርገን እሱ በፈቀደ መልኩ ፎርማሊቲውን አሟልተን እናቀርባለን አይደል እንዴ ማሚዬ? አው ምን መሰለ ፋሲካ፣ አባታችሁን በቀላሉ እናገኘው አንችልም። በቃ አባታችሁ ራሱንም አድራሻውንም አጥፍቶ ጠፍቶብናል። ለምን ማም? ለምን ለምን ዝምት ያለሽ ማሚ? ለምን ማሚ አናግሪኝ እንጂ ማሚ። ሂዊ ተረጋጋ። ይኸውልሽ ማም ሂዊ ሆኔ አላችሁት ነገር ለምን እንዳደረገው ባቢን ጠይቋል። ሃይነጺ የታግን ተሹ
ገብሩ አባቢን እንደላከው እኔን የሚልከኝና የት ምን መሰለሽ ወደ ኋላ ማለት የለም ገብሩ ይልክ ፕሮሰሴን አፍጠነ ጨርስ ነጽ ምን መሰለሽ ነው ተናግር ያለው በተጨርስልኝና አባባና ግንጭ ፋሲካ ምንድነው አረ ባክች ልጅ አንድ በልልኝ ምንድነው ምንም አይደለም ዝም ብለና በቃ ዝም ብለና ዝም ብለና ምን ችግር አለ ሄሎ ፋሲካ የት ነህ ላገኝ ይችላል ብቻሽን አትሁኝ ምነው ምን አዲስ ነገር አለ አዲስ ነገር አለ ምን ነው ፋሲካ የአባቱን መጨረሻ ያውቃል ሌላ አይደለም አንተ ማን? ከምስኪን ከያዋሁ ፍሳዬ ጋር በስደት የነበረ ሰው ነው ታውቅ? እና ታዲያ ፍሳዬት ነው ያለው አላችሁ እንዴ? እሱን ማን ተነገረኝ? ቁጭ ብለህ ፋሲካ በጂ ነው አውስትራሊያ ላይ ያለው ብለኸኝ የለ እኔ ማምነው አንተን ነው እባክህ እባክህ እስቲ እውነቱን ንገረኝ እውነቱን ማቆሱ ነው ይሁዬ ግን እዛም ሆኖ ምን ነገር አይታወቅም ታውቃለህ ምን በለ ምን ሰብካ ምን ውስጥ እንደከተትከው ይነግረኝ ነበር እሺ እና የት እንደጠረከው ታውቃ? ቆይ አንተ ማን? ማዝሮክ እንደዚህ ምጮህብኝ? ቆይ ስለ ጓደኛዬ እንደዚህ ምጮህ አንተ ማዝሮክ ነው እንዴ? ያው በመወዳቸው በመጠብቃቸው ቤተሰቦች ማን ሆነ? እንደዚህ ምጮህ አንተ ማን? አቶ ገብሩ እየጠየቁ ነው። በቃ አጭቁኛ። በቃ አጭቁኝ። እና እንደማ ምን ይፈታል? ወይ አሁን ይላችሁ መሆን ያለበት ነገር ወማ ቆራውን ምን ይጣሉ ምትሉት? እነሱ ያባባት ሁነት ሁነት ሳይሆን በአደባባይ ለሰርበቀት የአደባባይ ፍርድ ነው እና የሚያስፈልግ ምን ስለሰራው ምን ስለሰራው
ታዲያ እኮ ነው የሚነግሩ። የሰርጉንም ፎቶ እኮ አሳይቶ ነው። ቆይ አግብቷል ወይስ ሞቷል? ግን እኮ ነፂ ቤተሰብ ልክ ሊሆን ይችላል። አይደል አባቢን ከኔ በላይ ያውቁት። ነፂ ካል ቤተሰብ ፍቃድ እና ገዛ ፈሩ ገደል ሊገቡ ይችላል። በራሴ ጀምሬ በራሴ ጨርሷል። ሃይ ሌዲስ ዩቱ ደስ የሚል ቀን ምን ታገኝ ጋብ ጋብ ነበር። ፕሮሰሴ ሊያልቅ ጫፍ መድረሱን አበሰረኝ። እናም ቀሬን ቀን አደረግ የኔስ ጉዳይ እኔ እንጃ። ያንቺን ጉዳይ ሳይሆን መቀራቢች ለምን ገና ለገና የአባብሬ አክስ ተመለሰ ብሎ እባክሽ ለምንድን ነው የማታናግሪኝ? ነገርኩሽ፣ ይሄ ጉዳይ አንቺን የሚመለከት ጉዳይ አይደለም። ለምን ማሚ ተዘጋጀሽ? እንጣረ ሲ ለምንድን ነው የማትረዱኝ? ነፂ ነገርኩሽ እኮ ጊዜ ስጭኝ አልኩሽ አይደል? እኔ ጊዜ ስጭኝ ጊዜ ስጭኝ እስከ መቼ ነው? ነፂ ጊዜ ስደርስ ይገለጽልሻል እና ታረጋግሽ። ከዚህ በላይ እንዴት ይገለጽልኝ? ምን ይገለጽልኝ? እሺ ማሚ ማሚ ኑጣ ኑጣ። አህ ጨርሻለሁ። ኑጣ ነፂ ፍሳ። አዎ ኦ የፋሲካ አባት ሁለት አመት በፊት ነበር ቤት ለቆ ሄዷል። በእርግጥ ፋሲካ አሁንም ጓደኛዬ ነው፣ ግን ድራሻ እንኳን ምን ያህል ይቅርታሽን እንደምሻ እዚህ ሁሉ የተለየ ዝግጅት ሳያፈርዳሽ አልቀረም። ምን አልክኝ? ምን ሆነሻል? ምኑ? አይ አላየሁብሽ። አዲስ ጸባይ ከኔ ጋር ሆነች ከኔ ጋር ለመሆን አዲስ ጸባይ እውነትም አዲስ ጸባይ አዲስ የወንጅት አይገርምም? ለራሴም ገርማኛለች። ቆይ ቆይ የተፈጠረ ነገር ወይም ችግር አለ እንዴ? አዎ ነገርም ችግርም አለ። በጣም በጣም ለአንተ አይደለም ለራሴም የገረመኝ ችግር አለ። እንኳን ደህና መጣሽ። እንኳን ደህና መጣሽ። ምን ነው ተሳካልኝ? አዎ አዎ፣ ጉዳይሽ ፈጠን ፈጠን ብሎ ተሳካና እኔም የደስ ልጋብዝሽ ጠራሁሽ። ማነው አስተናጋጅ? ከምር ነው?
ጋ እንኳን አብሮ ደስ አለ። እንደውም ዛሬ ስንጠጣ ነው እናድር። እንገባ እስቲ አንድ ወጥ ቆንጣለኝ። ምን ቦታሽ ነጽ? ምን ቦታሽ አንቺ? አባትሽ ከራሳችሁ ውጭ የሰው የማታዳምጡ ጉዶች። ማሚ ጠጥተሻል? በእርግጥ እኔም ጠጥቻለሁ። ያንቺ ግን ደግ ያረግሽ የጠጣሽ። እሰይ ደግ ያረግ የጠጣ። ምንድን ነው ነገሩ? አትሄጂም ለማለት ለድፍረት ብለሽ ነው የጠጣሽው? አረ ሂጂ ጥርግ በይ። ሂዱ ጥርግ በሉ። ገና ለገና አባባ የዋጠው ባህር የሱስም አትጠረብ። ለምንድን ነው ማልጠራው? በቃ የሱስም አትጠረብ እኮ። ለምንድን ነው ማልጠራው? የሱስም መስማት ስለማልፈልግ የሱስም አትጠረብ። እሺ በይ ላስረዳሻ። መስማት ስለማልፈልግ ምንድን ነው የሱስም ለምንድን ነው ማልጠራው? የኢትዮጵያ ፊልሞች ተሰርተው ሲያልቁ በቅድሚያ ከሁለት እስከ ሶስት ወር ያህል ጊዜ በሲኒማ ይታያሉ። የሲኒማ እይታቸውን ሲጨርሱ sodare.com ላይ በክፍያ ከአራት ወር እስከ ስድስት ወር ይታያሉ። የሶደሪ እይታቸውን ሲጨርሱ በዩቲዩብ ይለቀቃሉ። ለነገሩ ገኒን በኩል ቢሆን ላገናኛችሁ ይችላል። ፋስኪ አባቱ ነገር በጣም በጣም አሳስቦታል። እንዴ ፋስካ ምን ሆነ የጠፋው? ስልክም በቀጠቀጠ አይሰራ ትናንትና ዛሬ። የማሚ ነገር በጣም አስቸጋሪ ሆነ። ማብሰልሰል ነው፣ መጥጣት ነው፣ መስከር ነው ያለመደባት። አሁን ራሱ መሰለብ አይኖር ኖሮ እዚህ ባልመጣው ነበር። በነገራችን ላይ ቤተሰብ እንዴ ነው? የናሱ ይደርሳል። ይኸውልህ ያባትን የቅርብ ጓደኛ አግኝቼ። ኦ እሺ ቆይ አንዴ ስልክ ላንሳ። ሄሎ ሄሎ ፋሲካ ነህ? አዎ አዎ ነኝ። ኦኬ ዝም ብለህ አድምጠኝ። ከአባትህ መልእክት ይዤ የመጣሁ የቅርብ ጓደኛ። አሁን እኮ እየነገረችኝ። ቆይ ስለ አባባ። ተረጋጋ ተረጋጋ፣ ዝም ብለህ ብቻ አድምጠኝ። እሺ እሺ። ገጠር የመጣ አብሮ አደጊ ብላ ካስተውሉ ከችሽ መሰለ። ወንድምሽ ፋሲካ ያባትሽ የቅርብ ጓደኛ በተባለ ሰው እርዳታ ያለውን ሀብት በመሰብሰብ ላንቺ ጊዜ ማስጠት አቃታቸው አይደል? ያ ግን እንዴት አወቅ? ባይሆን ኖሮ እንዴት ጥዬሽ ጠፋ ነበር? እኔ ደግሞ አንተ መረሳኝ ብዬ
ምን ቦታሽ ነው ሲል ምን ቦታሽ እምጨብጠውን ስጨብጥ ብዬ እንጂ ምን ቦታሽ ነው ሲል ምን ቦታሽ አባባን አገኘው እንዴ በምን እድሌ በምን እድሌ ይቀውልሽ በመሐላና በሰንሰለት ታስሮ ወደዚህ አገር ገብቶ ማንንም ሳይው ከዚህ ሀገር የሚወጣውን ሰው ነው የጨበጥኩት። ቆይ ለምን አባባ የኔ ያል በእኛ ጨክኖ እኛን ላለማየት ምንድን ነው ነገሩ? ገብ ለዚህ መልስ ነው እንፈልጋለሁ። ይኸውልሽ ንጺ ከነጎዲያ እራት ጋብዣለሁ። አንቺም ትገኝና ይኸውልሽ ያለውን የሴትነትን ሽን ጠብ ተጠቅመሽ ስላባትሽ ያለሽንም ፍቅር ተናግረሽም ቢሆን ያባትሽን አድራሻ ትቀበልሽ። ከዛ አባባን አግኝቼ የስ ገብሩ ፈረሱ አደረሰ። ነጺ ጀግናዋ ተዋክታ አሸነፈሽ ማለት ነው። ምን አለስ ከፈረሽ አብርሽውና ይቻላል ገብሩ? Of course, ይቻላል። ነጺ ምን አልሽ? ያው አሳውቃለሁ። አይሻል? አባባ የራሱን መጨረሻ አስከፊ ማድረጉ እኛ እንዳንጎዳ ብዙ አስቦበት ነበር ልበል? እንዴት ማለት አንተን መተካት በተለይ ለማማ ብቻ ለመላ ቤተሰቡ እባክ ለተወሰነም ጊዜ ቢሆን አብረኑን ውትወታ ከጊዜ በኋላ ነው የገባኝ። እኛ በራሳችን ስራ ተጠምደን ወደዚህ ያስመረራጥ ለማማ ማን ይኖራት ነበር? ያ ሁሉ ሀዘን ያ ሁሉ ትካዜ እድሜ ላንተ መሲ። አይ ፋሲካ ቢያንስ የውድ ባሏን የሁለት አመት ቆይታ ቀለል አርጋ ጠይቃኝ ቀለል አርገኝ ነገርኳት ነበር። መሲ ጨርሻለሁ መሄድ እንችላለን? ይችላል። ምን ወይ ወደኛሽ አንቨርሰሪ ድግስ ነው ወይስ ሌላ የተለየ ነገር አለ ዛሬ? አንቺ አመኔ የተለየ ነገር አየ ወይ አትስካንቆስ? ኦ መሲ እናቴን አስጠልፈህ ትመጣና ባ አደራ አይደል? መኪናው ላይ አለልሽ ማሚ። እንዳደው ይበቃ። ምን የተፈጠረ ችግር አለ እንዴ? ለዚ እናታችን የሆነ ፕሮግራም ላይ ሄደች አመሸች። እሷ ደግሞ ጻን አይደለችም አይደል እንዴ? ይሄን ያህል የሄደችው ከመሰለ ጋር ነው እኮ። ስለዚህ ምንም የሚያሳስብ ነገር የለም ማለት ነው። የሆነ የጀመሩት ነገር አለ? ለዚ ደክሞኛል። አንቺም ተኛ አምሽተሽ ነው የምታሸው። ስለዚህ ተኝ ምንም ተኛ። አንተ ግን ፈቅዳል? ምንም የአባባ ቦታ ቢይዘው ማለቴ መሰለ ያባባን ቦታ ቢይዘው
አባባን እኛ ረስተን ካላስረሳናት ውጤቱ የከፋ ነው የሚሆነው። ሱማ ልክ ነህ። ስለሌለው አባታችን ሳይሆን ስላለችው እናታችን ስንል ልክ ነው ወንድሜ። አሁን እዚህ እንደዛ ነው ይሻል። እዚህ አቆምኩ። ምን ልታዘዝ? ሞቅ ብሎኛል እኮ አልሰከተ። እኔም ሰክረሻል አላልኩም። ስለዚህ የማውራው ሰከለ አይደለም ማለት ነው። እውነት ነው በሏ። ምንድን ነው የምትነግሪኝ? እሺ ስለፍሳይ ነገርከኝ እና አንተን እያመንኩ ነው። እውነት እንደሞተ እውነት ደግሞ ዳግም እንደማላገኘ የነገርከኝ እና አንተን እያመንኩ ነው። ይሁዊ በቃ አማኝኝ፣ እውነቱ እሱ ነው። ስለዚህ ወደ ቤት ከምንሄድ ለምን የሆነ ጭር ያለ ቦታ ሄደን እስከ ዛሬ ከልብ ሆነ ያጫወትከኝ፣ ዛሬ ደግሞ እኔ ከልብ ሆኜ ለምን አላዳምጥም? እሺ ስለተረዳኸኝ አመሰግናለሁ። እሽክሬል ቺርስ ገብሩ ለመጀመሪያ ጊዜ አሸነፈ። ቺርስ ቺርስ ደት ቺርስ አሸናፊ እንዳሸንፍ ስለረዳኝ ቺርስ። ነጺ ቺርስ ቺርስ ነጺ ፈልጊ ተመኝቼ ያጣሁትን የህይወቴን ፍቅር ፍቅር አልኩ እንዴ? ፍቅር ሄሎ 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 ፋሲካ የት ነህ? ቺርስ ነዚህ ቺርስ ቺርስ ነዚህ ቺርስ ኦ ደግሞ አሁን ምን ቀረኝ ልትል ነው? ነፂ ደረስኩልሽ ወይስ ይሄ አውሬ በላሽ? ነፂ ነፂ ሰክረሽ ነው ወይስ አንተ ለምንድን ነው ሁሌ የምትከተለኝ? አንተ ሁሌ የምታሸንፈኝ? እኔ የምቀናብህ ሆነን ለምን ተፈጠርን? ኦይ እኔ በአንተ ላይ መቼ መጥፎ አስቤ አላሸነፍንም። ስካሩ
ተኝ ስካሩ ነው ነፂ ስካሩ ነው ተኝ ነገር ከነ ቤተሰቦችሽ እኔን ረስታችሁ ኑሩ ረስታችሁ ኑሩ ይቅር በሉኝ ልጆች ይቅር በይኝ ህዊ በክፎሽ ጥይት ሞት ተፈረደብኝ በደጎች እርዳታ ደግሞ ምህረትን አግኝቼ በህይወት ኖርኩኝ ኖርኩ ነው የምለው ነፍሴን ያነጠቀ ስደት ወንድነቴን ሰልቦኛል ለልጆቼ አባት ላንቺም ባል መሆኔን ነስቶኛል እና አለሁ ነው የምለው ግዴለም ግዴላችሁ አንድ ነን ይያልን እዚህና እዚያ በሆነን ጓደኛሞች የተጫረው እሳት እኛን እንጂ እናንተን ለምን ይብላል መሰለን አምናችሁ ኑሩ ፍስሐ ሞቷ አልበሉ የኔን ተውና የናንተን መጨረሻ አሳምሩ የኔና የጓደኛዬ ዘይንም ዘይንም የነበረ ህይወት በዚህ ተካተተ ዛሬ አዲስ ፊልም ይዘን ቀርበናል። ይህ ፊልም የሲኒማ እይታውን የጨረሰው ከስድስት ወር በፊት ሲሆን ላለፈው ስድስት ወር በሶደሬ.com ድረገጽና አፕሊኬሽን ላይ በክፍያ ሲታይ ቆይቷል። የኢትዮጵያ ፊልሞችን በነጻ በዩቲዩብ ከመለቀቃቸው በፊት ለመመልከትም ሶደሬ.com ድረገጽን ጎብኙ።